ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ አሰው ነገው የተባለ ኢትዮጵያ ኢንቨስትመንት ኮሚሽን ውስጥ የሚሰራ አንድ ዳይሬክተር ኤክስፖርት ፕሮሞሽን ዳይሬክቶሬት ዳይሬክተር ነው ይህ ሰውዬ በትዊተር ገጹ ላይ ከአንዲት የትዊተር ኢትዮጵያዊ የትዊተር ተጠቃሚ ጋር የገባው ሰጣ ገባና የተናገራቸው ያልተገቡ ጽሁፎች የጻፋቸው ያልተገቡ ጽሁፎች መነጋገሪያ ሆነዋል አንድ የትዊተር ተጠቃሚ የሆነች ኢትዮጵያዊት ግለሰብ ጠቅላይ ሚኒስትር አብይን እንግዲህ የሚተች ጽሁፍ ተጽፋለች እና በመተጽፍበት ሰዓት እንደ አንድ መንግስት ሰራተኛ ኢትዮጵያን የሚያገለግል አንድ ፐብሊክ ሰርቫንት የመንግስት ሰራተኛ የህዝብን የሚያገለግል እንደዛ ሳይሆን እንደ አንድ በቃ የጠቅላይ ሚኒስትሩ ተከላካይ እና እንደሎ የልጅቷን ብሄር በመንቀፍ ያወጣው በጣም አነጋጋሪ ሆኗልና ከአንድ የመንግስት ሰራተኛ የማይጠበቅ ንግግር ነው ይሄ ነገር ተብሎ እንደም በጉዳዩ ላይ ኢትዮጵያ ኢንቨስትመንት ኮሚሽን ዋናው ዳይሬክተር አቶ አበበ አበባው በጉዳዩ ላይ ይቅርታ መጠየቃቸውንና የሶሻል ሚዲያ ትሬኒንግም ለሰራተኞች እንደሚሰጥ ተናግሯል ሂሶይ እንግዲህ ከጻፋቸው ነገሮች እንጀምር በመጀመሪያ ደረጃ ኢትዮጵያ ኢንቨስትመንት ኮሚሽን የራሱ የሆነ የትዊተር ሃንድል የለው እሱ ግን ያልሆነ ትዊተር ሃንድል ነው ታግ ያደርገው ከዛ በመቀጠል የተጻፋቸውን ሴፕቴምበር 1 ጀምሮ ለመልስ የሰጣቸውን እዚህ ጋር እንደምታመለከቱት ነውና ይሄ ቃል ፈርዶበታል እንግዲህ ለጻፈችው ጽሁፍ መልስ ነው የሰጠው ዓለም ያደነቀውን የኢትዮጵያ ህዝብ የሚወደውንና የሚሳሳለትን ምርጥ መሪ ዲግሬድ ለማድረግ መሞከርሽ ምን ሊባል እህቴ ትንሽ ተረጋጊና ወደ አእምሮሽ ተመለሺ በሐሳብ መሸነፍ እንደሞት ከመቁጠር በሽታ እግዚአብሔር ያውጣሽ ብሎ የሚለው ነገር አለና አንድ እንግዲህ በተለይ ባሁኑ ሰዓት ካሉ በጣም ብዙ ልዩነቶች መካከለኛ ሀገር ላይ ካሉ ነገሮች አንዱ ምንድነው ጠቅላይ ሚኒስትሩን አንዱ ወገን ከመጠን በላይ ይደግፋቸዋል አንዱ ወገን ደግሞ ከመጠን በላይ ይጣላቸዋልና መሐል ላይ ሆኖ ይሄንን ሲያረጉ ጥሩ ነው ይሄንን ሲያረጉ ደግሞ መጥፎ ነው የሚል ትንሽ ድምጽ ነው ያለውና ይሄ ሰውዬ እንግዲህ የልጅቷን እሱም አንድ ጽንፍ ነው እሷ አንድ ጽንፍ ነች ሁለቱም መብታቸው ነው በነገራችን ላይ የጉዳዩ ግን የሚሆነው ምንድነው ይሄ ሰውዬ አሁን እንደዚህ በሚጽፍበት ሰዓት አንደኛ የልጅቷን መብት ነው የተጋፋት ያለው የመደግ ያለ መደገፍ መብት አለ በሌላው ዓለም ላይ በሚዲያ ወጥተው ትልልቅ ግለሰቦችና ፐርሰናሊቲዎች መሪዎቻቸውን ሲዘልፉ ሲሰድቡ ይውላሉ ይሄ የተለመደ ነገር የአሜሪካውን ፕሬዝዳንት ዶናልድ ትራምፕ CNN ዘረኛ እንደዚህ ነ ሴቶችን እንትን ባይ ምናምን ሲሉት ነው ሚውሉትና ይሄ አዲስ ነገር አይደለም አለ መደገፍ መብቷን እሱ መደገፍ መብቱ እንደሆነ ግን እሷ ባለመደገፏ እሱ መጥቶ አንቺ እንግዲህ ዓለም ሁሉ ያደነቀው መሪ አንቺ ለምን አደግፊም ብሎ የራሱን ሐሳብ ሊጭንባት አይገባም እሷ ባልደገፈችበት መንገድ አለመደገፏን ተናግራለች ያበቂ ምክንያቱም ላይኖራትም ይችላል በደፈናውም ልጠላው ይችላልች ማለት አትጥዩ ለነላት አንችልም ምክንያታዊ ካልሆነች አልሆነችም ይሄም ሰውዬ ያንን ነው ሆኖ እንደዚህ አይነት እንግዲህ አሁን ይሄ የመንግስት ሰራተኛ ከሆነ አጠገቡ ያሉት በተለይ ትንሽ የሚያስደነግጡት ጽሁፎቹ ምንድናቸው ወደ መቀሌ ሂጂ ይሄ ካልተስማማሽ ይሄ አብይ አህመድ መንግስት ካልተስማማሽ እንደ ዘመዶችሽ ወደ መቀሌ ሂጂ የሚሉ ጽሁፎችን ነው ምላሾችን ነው የሰጠውና ማለት እንግዲህ ይሄ የኢትዮጵያ ኢንቨስትመንት ኮሚሽን የሚባል ውስጥ የሚሰራ አንድ ግለሰብ በዘር ግንድ ብቻ ሆኖ ያሰበ በዛ በዘር ግንድ እነዚህን ሰዎች የሚፈርጃቸው ከሆነ አጠገቡ ያሉ የሥራ ባልደረቦቹ ከተለያየ ክልል የመጡ የተለያየ ቋንቋ የተለያየ ብሄር ተወላጆችን በዚህ መልክ ነው ወይ እንትን የሚለው የሚል ትልቅ ጥያቄ ያስነሳል ለምንድነው ማለት እንደው አንድ ጊዜ በቃ ብዙ ጊዜ ይጠነቀቃሉ የመንግስት ስራ ላይ በተለይ እንደዚህ ትልቅ እንትን ላይ ያሉ ሰዎች ያልሆነ ነገር ላለመናገር በተለይ ሶሻል ሚዲያ ላይ ጥንቃቄ ያደርጋሉ ዝም ብሎ የመጣለትን መጻፍ መለጠፍ ብዙ ነገር ያስከትላል ስር ከስራ እስከ መባረር ሊያስደርስ ይችላል ድጋፍ ሊኖር ይችላል መብቱ ነው እንዳልናችሁ ሷም ነቀፌታ ሊኖራት ይችላል መብቷን ስለዚህ ለምን እንትንሆንሽ የሚሉ ነገሮች ያስደነግጣሉ ኃይሎም ለሚባል አንድ ግለሰብም ሁላችሁም ከአንድ የብሄር ግሩፕ የመጣችሁ ናችሁ በአኔቲካሊ ሪአክት መታረጉት ይላል ባልተገባ መልኩ ስርዓት በሌለው መልኩ ለአንድ እንትን ይያላችሁ ያላችሁ እና ከጠቅላይ ሚኒስትሩ ሰክሰስ በተቃራኒ እንደቆማችሁ ነው የሚያሳየው ይላል ይሄንን ነገር ባታረጉ ራሳችሁን ባሸውዱ ይችላል እና ይሄ ነገር ትንሽ እንትን ከማለፉ የተነሳ በጣም ብዙ እንትኖች ነው የጻፈው በተለይ እንዳልናችሁ ወደ መቀሌ ሄደሽ ተቀላቀይ አንቺን የሚመስሉትን ዘራፊውንና እንትኑን ብሎ ያለው እንትን እንግዲህ ራሽናል ሆኖ ሀገርን ሊያገለግል ይችላል ከሚባል አንድ የመንግስት ዶ ተለቅ ያለ ስልጣን ያለው ዳይሬክተር ሆነ ግለሰብ የሚጠበቅ አይደለም በፍጹም የሚጠበቅ አይደለም እና በሱ ጉዳይ ላይም አበበ ኮሚሽነሩ ለዚህ መልስ ሰጥቷል ማለት ብዙ ሰዎች እንዴት እንደዚህ አይነት ዘለፋ ስድብ ከአንድ የመንግስት ተራተኛ ትልቅ ማለት ያው ስልጣን ካለው አንድ መንግስት ተራተኛ እንዴት ነው ለምንድን ነው የሚመጣብን ኮሚሽነር አበበ አበባየው ይያለ ያለው ምንድነው ይሄ ሰውዬ እንግዲህ በአንድ በተለይ ትግሬዎችን በመናገሩ ምክንያት እንደዛ አይነት ነገር ካለ መስራ ቤቱ ላይም ትግሬዎች ላይ ጫና ይኖራል ብላችሁ እንዳታስቡና በዚህ ምክንያት ሚኖር ነገር እንደሌለ ላረጋግጥላችሁ ወዳለው እንደገና ደግሞ ሶሻል ሚዲያ ኢንጌጅመንት ጋይድላይን አዘጋጅተን እናሰለጥናችኋለን ብሏል እንግዲህ ያው ይቅርታ ማስተባበያ የሚመስል ነገር ነው ብዙም ሰው እንዴት ከእንደዚህ አይነት ነገር ሊናገር ይችላል ማለት እንትኑን ማቅረብ ሲችል ይሄን ሰውዬ አይ አንቺ ያልሽው እንደዚህ ነው ብሎ መናገር ሲችል እሷ ግን ያላት ያለው እንግዲህ ስድብ እና ማዛቻ ማስፈራሪያ ወይ ማንቋሸሽ የብሔሯን እየተጠቀሱ ያንን መስደብ ያ የማይጠበቅ ነገር ስለሆነ ማለት ነውና ያንን አድርጎ እንግዲህ መነጋገሪያ ሆኗል የሚገርመው እንግዲህ ከዚህ በኋላ ሰውየው ያለው ነገር የለም ምን አይነት ነገር ሊል እንደሚችልም ከዚህ በኋላ የሚጠበቅ ነገር የለም ሆነም ቀረግን ሁሉ ጊዜ ስሜት በተለይ እነዚህ መንግስት መስራ ቤት ያሉ ትልልቅ ስልጣን ላይ ያሉ ወይ በህዝብ ዘንድ እንትን ያላችሁ ሰዎች እንትናቸውን መቆጣጣር መቻል አለባችሁ ለምን እነሱ ነው እንግዲህ እነሱ ናቸው አንዱን ብሄር ወይ አንዱን ህዝብ አንዱን አካል ሊያስነሳሱት የሚችሉት በመጥፎም በጥሩም ማለት ነው ለሚናገሩት ቃላት መጠንቀቅ መቻል አለባችሁ አይጻፋይ ነገር አይደለም ግን እንትን ይወጣ እና ብዙ ሰው ሊያነጋገር የሚችል ስድብ የታከለበት አንድ ብሄር ላይ ያነጣጠረ ነገር መናገር ተገቢ አይደለም እንግዲህ ከዚህ በላይ ምን ሊያደርጉ እንደሚችሉ እንግዲህ ምን ነው ይሆናል የታዘብነው ነው ያጋራናችሁ በሚቀጥለው ዜና እስከምንገናኝ ሰላም EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል Subscribe, comment, share በማድረግ ቤተሰቡን እናመሰግናለን